سلام النات سلام بيس نو انديت نش الو عندنا نغر لنطيقش فلقن نبر من نبر من يسراش نو كوتش بيالا مالت سرا يلم يا من سرا لمتلو من عقب مالت هي رفت ليكمش لموق فلقي نبر يا من سرا نو بزي جيزي كيتي متى لمن دنو አብዛኛው የሀገራችን ወጣቶች ባልባሌ ቦታ ላይ ጊዜያቸው የሚያሳልፉት ምን እየሰራሽ ነው? ሁሉ የተጫወትኩና ምን እየሰራው መስላል? ማለቴ ስራ የለም እንዴ? ምን ስራ አለ ብለህ ነው ባሁን ጊዜ? እንትኒሽ? አ? በረፍት ሰዓትሽ ነው የተጫወትሻለሽ? ምን ምንም የለም ስራ የለም እኔ ለታዲያ እንት የባለ ታሪኮቻችን ታሪክን የሚያዋቅረው ቡድን አንዳንድ ወጣቶችን ጠይቆ የተወሰኑ ወጣቶችን አግኝተናል የሥራ ፈጠራቸውና የሥራ ክህሎታቸውን ለማጋራት እዚያ አጠገባችን ይመጣሉ ተከታተሉን ካሜራ ይዘሙት ትይዛለ እንዴ በቃ ሳብ እሺ ቴንክ ዩ ተመስገን ባላለው እና እዚህ ተገኘሁት እኔና ሁለቱ ጓደኞቼ ስለመሰረት ነው የሶስቱ ጓደኛሞች የሥራ ፈጠራ ድርጅት እና ስለምንሰራቸው ሥራዎች ለማብራራት ነው ከሶስታቹ አንዳቹ ዮናስ የሚባለው እስካሁን አልመጣም ዮኒ አው ዮኒ ፊኒሽ እንትን ሥራ ይበዛበታል እንዳለውለት ደግሞ ቅርብ ጊዜ ነው ስልኩን የተበላው ምሳሌ በላ ወጣና ስልኩን በሉት ስለ አረፈልኩ ይቅርታ ታክሲ ሰልፍ ስለነበረ ነው እንደኛ አስተሳሰብ ሀገራችን ከምን ጊዜውም በላይ የተሻለ ሐሳብ የሚያስቡና ቀዳዳ ፈልገው ህይወታቸውን የሚያሻሽሉ ወጣቶች ማፍራት እንዳለባት ሁላችንም እምነት አለን ሶስታችን እስኪ ስለ ሶስታቹ ጓደኝነት ማለት አንዳንድ ነገሮች ጓደኝነታችን እንግዲህ ከበፊት የሚመጣ ነው አሁን ወደ ስራ ስትገባ ምናምን ከጓደኛ ጋር የሚከብዱ ነገሮች አሉ ግን እኛ ችግሮችን ቢፈጠሩ ምናምን በመናጋገር ስለምናምን ነው እዚህ ደረጃ ደረስ ነው እና ከበፊት ድረስ አብሮ መምጣታችን አብረን ማደጋችን አስተዋጽኦ አርጓል ብዬ አስባለሁ ኦልሞስት ከሳምንት በላይ ይሆናል ተውቃችን እስቲ ስለ አንዳንድ ችሎታህና የሥራ ፈጠራህ እሱ ላይ እናውራስኪ ወይል እንግዲህ እኔ ብዙ ጊዜ አስተውየው አላቅም ነበር ግን ጓደኞቼ እንደነገሩኝ ከሆነ ከአንድ ቦታ ለብዙ ሰዓት የመቆየት ብቃት አለኝ እና ይሄንን ብቃቴን እንዴት ነው ወደ ገንዘብ መቀየርም ይችላል ነው በያሰብኩና ለዚያ ነው ከመረጥኳቸው ሥራዎች መካከለ አንዱ ታክሲ ሰልፍ ተሰላፊ ሆንኩት ያኔ ችሎታ የሆነው ሴቶች ማማረክ ነው ያው እንደዚህ ምናምን ነገር ማለት አልፈልግም ግን ጓደኞቼ በተረጋጋሚ ነግሮኛል ሴቶችም ቢሆኑ ሐሳባቸውና ስሜታቸው እንደምረዳላችሁ በተረጋጋሚ ነግሮኛል ውሸታቸው ነው ማለት አልፈልግም በተወሰነ መልኩ እውነታቸው ነው ብያስባለሁ ከፈጠርኳቸው ሥራዎች መሃል አንደኛው እኔ ቴክስት አድራጊ ወይም ደግሞ ጀንጃኝ የሚባለውን ሥራ ነው ብዙ ወንዶች ጊዜ አተው ወይም ደግሞ የሚፈልጓትን ሴት መጀንጀን ሲያቅታቸው ለኔ አካውንታቸው ይሰጡኛና እኔ ራሴ ጀነጀለላችኋለሁ ሥራዎችን ስንፈጠር እንግዲህ ከባህሪዎቻችን ጋር አብረው ይሄዳሉ ብለን ያሰብናቸውን ነገሮች ነው የፈጠርነው አሁን እኔን እንደ ምሳሌ ብወስድልህ እኔ በብዛት መታወቅበትና መጠራበት ነገር ከሰው ጋር ተግባቦት ስላለኝ ነውና በዛ በተግባቢነቴ ጋር አብረው ሊሄዱ የሚችሉ ሥራዎችን ፈጥሬያለሁ ማለት ነው ኦኬ እስቲ ለምሳሌ ምንድን ነው ይፈጠር በማህበራዊ ኑሮ ላይ ጎበዝ እንደመሆኔ ከሱ ጋር አብሮ ሊሄዱ የሚችሉ ስራዎችን ብዙ የፈጠርኳቸው አሉ። ከሱ የመጀመሪያው ግን ለክሶ ለክሶ አስከሄጅ ወን አከሄጅ ለክሶ አከሄ ለክሶ አስከሄጅ ነው ለክሶ አከሄጅ ያው ለክነ ለክሶ አከሄጅ እና ስራው እንዴት መሰለክ ብዙ ሰዎች
ለክሶ ለመድረስ ግዴታ ሲኖርባቸው ብቻቸው ምሄድ እንት ይላሉ ይፈራሉ ምናምን አረል ይደብራቸዋል ስለዚህ እነዛ ሰዎች ለክሶ ሲጠሩ አብራቸው በመሄድ ብቻቸውን እንዳይሆኑ እንዳሉ እንዲሰማቸው ካጠቀባቸው ቆሜ አለቅሳሉ ማለት ነው አሁን ራሱ ሰው ይተዛሉ አሁን ራሱ ከለክሶ ነው የመጣው ወጣት ነበር ህመም ምናምን እንትናልና በ90 ሞቱ በቃ እንግዲህ እንደሚታወቀው አዲስ አበባ ውስጥ በጣም ብዙ ሰልፎች አሉ አይደል በዚያ ላይ ደግሞ ያ ሰልፍ በጣም ረጅም ነው ሰው ከስራ ወጥቶ ወይም ከየትኛውም ቦታ ወጥቶ ሰልፍ ረጅም ከሆነ መቼም ይደክማል አይደል ሰው እነኚህን የሚደክማቸውን ሰዎች በእነሱ ቦታ ተተክቼ ወይ ዋክ ያረጋሉ ወይም ደግሞ ሰልፍ ረጅም ከሆነ ቡና ሻይ ብለው ይመጣሉ እኔ ተሰልፌ ተበቃቸዋለሁ ስራዬን ሰራለሁ ማለት ነው ይቀርታ ሪታ ነች የክላይንት ፍቅረኛ ናት ቀደም እኮ ፎቶ ላከልኝ ምናምን ነገር ብላኝ ትንሽ ቆይ ምናምን ያያት ነበር ግን ለዚህ አይነት ፎቶ እንደሆነ ባክ ኖሮ አላስቆያትም የነበረው ዋው ብዙ ለቅሶዎችን እንደሚደርሰው እዛ ለቅሶ ቤቶች ውስጥ አንዳንድ ጥሩ ጎን ይኖራል መጥፎ ጎን ይኖራል እስኪ እነሱን እናውራ የለቅሶ ስራው ጥሩ ጎኑና መጥፎ ጎኑን ስናወራ ጥሩ ጎኑ ምንድነው አሁን ለቅሶ ለሚዘጋጁት ቡፌዎች ናቸው ሰርግ የሚያስንቁ አይነት ቡፌዎች ይዘጋጃሉና እዛ ላይ የሚቀርቡት ምግቦች ወጥረ እንድታለቅስ ያረጋጋል እና ብዙ አይነት ምግብ አለ ቦዘን አለ ፓስታ ባትክልት እና ደግሞ ከፍየውም አሪፍ ነው ብዙ በሰራው ላይ ተሰማራን እንትን ባይኖርም ከፍየውም ቆንጆ እህ አሁን እስካሁን የነገርኩ ጥሩ ጎኑ ነው መጥፎ ጎኑ ደግሞ ምንድነው ማስታወሻ ለያዝ ብለ ጥሩ አስበ ከሬሳው ጋር ሰልፊ ለመነሳት ሳጥኑን ስትከፍት ሰው ይጮህባል ያመናጭቀህና ያባረረዋል ባይገርም ስራዬ በጣም ሞደው በጣም ከሚገርሙኝ ነገሮች አንዱ ይሄ ስራ ተክል አለ የሚሉ ሰዎች በጣም ብዙ ናቸው ግን እንደዚህ ስራ ጠቃሚ ነገር ያለ አይመስለኝም በጣም ብዙ ፍቅረኛሞችን ያገናኘ ስራ ነው እንደውም በቴክስት ምክንያት ሰሞኑን የተጋቡ ፍቅረኛሞች ራሱ አሉ this is successful money የሚያሳይ ነገር ነው ወል በተጨማሪ እንግዲህ ተጨማሪ ገበያ ያስፈልጋል አይደል ስለዚህ ሃይገር ላይና አንበሳ ባስ ላይ ወንበር ቀድሜ ይዤ ባሱ ሲሞላ ሰዎች ከፍለው እንዲቀመጡ ነገሮችን አመቻቻለሁ ማለት ነው ስለዚህ በዛም ቢዝነስ ሰራለሁ የዚህ ስራ ጥሩ ጎን ማየት በጣም ጥሩ ነው ግን እነዚህ ሴቶቹ ቴክስት መታረግላቸው መተመላለሳቸው ሴቶች መታለላቸውን ያቃሉ መታለል አለ መታለል እሱ የክላይንት ምርጫ ነው እኔ ክላይንቴ ስራ ካመጣልኝ ለክላይንቴ ስራ አቀበላለሁ እኔ ፐርሰናሊ ማታለል ነው ብዬ አላስብም this is a job ብዙ ስራ ባለበት ሀገር ውስጥ እንግዲህ ይሄ ስራ አይደለም ብሎ መውሰድ እንግዲህ የሁሉም ፐርስፔክቲቭ ላይ ያያል ብዬ አስባለሁ እኔ ግን ማታለል አይደለም አሁን ስራውን አክቹሊ ትቻለሁ የሚያዋጣ አይነት አይደለም ምክንያቱም ልንገር የሆነ ሰዓት ላይ የሆነ ሴትዮ ልቀመጥ አለች ስራ ስለሆነ ከፋይ አልኳት ከዚያን ባሱ ውስጥ ያለው ሰው በመላ እኔ ላይ መጮህ ጀመረ ሴትዮ አበርግጥ ነፍሰ ጡር ነበረች ብዙ ስራዎች አሉኝ ከለክሶ አካሄጅነት ቀጥሎ ደግሞ ሌላ በሁለተኛ ደረጃ ምሰራው ስራ ወካይነት ይባላል እሱ ደግሞ ምን አስበኝ ነው እንትን ያልኩት ብዙ ሰዎች የተለያዩ ቦታዎች ላይ ለመدرس በኑሮ ጫናና በስራ ብዛት መገኘት አይችሉምና እኔ እነሱን ወክዬ የተጠሩት ቦታ ላይ እሄዳለሁ ማለት ነው ለምሳሌ አራስ ጥየቃ ተጨማሪ ስራ ምሰራው እንግዲህ ከልብስ ቤቶች በር ላይ አሻንጉሊቶችን ታያለ እነዛና ሻንጉሊቶች ተክቺ የነሱ ልብስ ለብሺ ከባለቤቶች ጋር ተነጋግሪ ማለት ነው ዝም ብዬ ሄጃለሁ ልብስ ቢዝነስ ማን ነው ተነጋግሪ ነው ያን ልብስ ለብሺ ደጅ ላይ ቆማለሁ ያው ይከፈለኛል ማለት ነው በዚያ በቃ ሰዎች የተጠሩት ቦታ ይልኩኛል እሄዳለሁ ያው መጀመሪያ አካባቢ ላይ ሲያዩኝ ምናምን ጥያቄ ሊያነሱ ይችላሉ ማለት ማን ዝምድና በምን በኩል ነው እና ልጅን ደግሞ ለምን ያስከው ልጅን ለምን ጣልከው ምናም ይለዋል እንዴ
እግሬ ስር ያለው ልጄ ነው ይረገጥከው ምናው ሊሉ ይችላሉ። ከዛ ግን አስረድታቸው ምናምን ዝምድናህን አሳምናቸው ምናምን በኋላ ላይ ተንከባከበው ይሸኙሃል ማለት ነው። እዛም እንደለቅሶ ነው ሞለድም ሞትና ልደት አንድ ነው ይባል አይደለ? እና ይሄኛውንም እንደለቅሶ ነው ማየው። ምግባቸው አሪፍ ነው። ገንፎ አለ፣ ቡላ፣ ቆንጆ ተጫዋች ከሆንክና ባሪፉ ካደበርካቸው ደግሞ አጥሚት በፔርሙዝ ቋጥረው ይልከዋል። ሌላኛው ስራዬ የኔ ለከፋ ነው። ለከፋ ብዙ ሰዎች ኔጌቲቭ ነገር ያዩታል ወይም ደግሞ እንደመጥፎ ነገር መደረግ የለበት ነገር ምናምን ነገር ይመስላል። እኔ ማረገው አውንታዊ ለከፋ ነው። ፖዚቲቭሊ ነው ምላከፋ። ለከፋ የሚለውን ነገር ሁላችንም አንደግፈውም ወር አንፈልገውም። አንተ እንዴት ነው ማለት እውነት ነው ብለህ የተቀበልከው? ያው ቀደም እንዳልኩ ነው እኔ ሴቶቹ መለከፋቸው በማንቋሸሽ ምናምን ነገር አይደለም። በሄዱበት እየተከተልኩኝ እናማርባቸው ነው ምነግራቸው። ቢያንስ በቀን 3 ያክል ልብስና ደምጽ እየቀያየርኩኝ አላከፋቸዋለሁ። ቆመ እንቅልፍህ መጥቶ ያጣል? እሱ ተከባዱ ፈተና ነው። የመቆም ስራ ይሄ ነው ከባዱ የሚባለው ብዙ ሰዎች ይሉታል። ለዚህ ነው ፈረስ ሞዶ ፈረስ በጣም ያስገርመኛል። ፈረስ ይቆማል፣ እንደቆመ ይተኛል፣ እንደቆመ ይበላል፣ እንደቆመ እንደዚህ ይላል። አ ፈረስ እንግዲህ አብዛኛው ነገር አይተከውን በፈረስ ነው የሚለከው አይደል? የንትን ያክል ፈረስ ኃይል አላት መኪናዋ። ያቺ መኪና የንትን ያክል ፈረስ ኃይል አላት። የ80 ምናምን ፈረስ ፓወር ይባላል። ፈረስ ይቆማል። Oh my god. አንድ ጊዜ ጠብቀኝ መጣው። ስንተኛ ክፍል ነው? ክፍል መቁጠር እንትን የለም ትርጉም የለም። ግን እንትኔ ለምዴን የቀሰምኩትና በኋላ ነው የተማርኩት የርሾ ልማት የርሾ ልማት እና ምርምር ላይ ነው። እርሻ ልማት እርሾ ኦንላይን ነው እንትን ያልኩት ያጠናሁት። ተምረ ማስተማር እቅዳለ? አሁንም እኮ ያስተማርኩ ነው ያለሁት። የት? ከያንዳንዱ አስደናቂ የፈርኒቸር ስራዎች ጀርባ ውበትንና አስደማሚ ምቾትን በተላበሱ የቤት እቃዎች መደብር ውስጥ በጥንቃቄና በፍቅር ከተሰሩ ቤቶች ጀርባ አንድ ምስጢራዊ ጥበብ አለ። ለምሰራቸው ፈርኒቸሮች ከነጥራቱ ዘላቂ ድምን ሰጥቶልኛል። ባንድ ጌታ ብቻ የደንበኞች ልብ ትር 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 የሚያደርጉ ምርቶች እንዲሸጥ ረድቶኛል። ለደንበኞች ቀንጡና ለኑሮ ተስማሚ የሆነ ስፍራ እንደፈጠረ ረድቶኛል። የፎም ምርቶቻችንን ቢፈልጉ ለመኝታው ለቢሮ ኦሆኔ ለስቱዲዮ በፈለጉት መጠን ባዘዙን ጊዜ በራሳችን ትራንስፖርት ያሉበት ቦታ ከች እናረግልዎታለን። ሹፌር እንጎ ቀስተዳመና እንግዲህ አብዛኞቹ አሻንጉሊቶች አይተከውና እንቀሳቀሱ። ስለዚህ ሰው በተለያየ ፖዝ ልብሱን አያየውም። ገብቷል አይደል? እኔ ምንድነው ማረገው ዲሌ ከአሰሪዎች ጋር ከልብስ ቤት ባለቤት ጋር ማለት ነው። አለብሰዋለሁ ከዚያን በተለያየ ፖዝ አሳያቸዋለሁ ኢንትረስትድ እንዲሆኑ ማለት ነው። ምናልባት አንድ የማይወደው ፖዝ ሊሆን ይችላል ያልፋል። ግን ደግሞ ሌላ ሶሻል ያን ፖዝ አይቶት ልብሱን የመግዛት ጉጉት ይኖርበታል። ጉጉቱ ካለበት ወዴት ይገባል? ወደ ሱቁ ከገባ ይገዛል ማለት ነው። ማተጠቀመ እኔም ብሬ ነው ስላለው ሰውየውም ብሩን ያገኛል ማለት ነው። ሶስተኛ ካልስ ማን ይጠቀማል? የገዛው ሰው። በጣም ይቀጣ። አስቸኳይ ጉዳይ ገጥሞኝ ቅድም ቴክስት ከተደረገልህ በኋላ በተደጋጋሚ ሽንት ቤት ስትሄድ ነበር።
አው በሰላም ነው ከታዩ ጥያቄ ምን ነበር አይ ቀድም በስ ይቅርታ መጣራጃ ቢደርሽ መጣ ስለዚህ አሁን ለምሳሌ እንደዚህ ብሎ ነው የሚቆመው አይደል አይተው ከሆነ እንዴ ነው የሚለው አሁን እንደዚህ ብሎ ልብስ ያምራል ያምራል አንተ እንደዚህ ብልሳ ሌላ ሲያልፍ ደግሞ አምርሜ አሁን ስቴ ያምራል አያምርም ጥያቄ እኮ ማለት ያምራል ትገዛው አለ ሰው እንደዚህ ያደረኩኝ ስራ ሰራለሁ ማለት ነው ሌላኛውና ሶስተኛው ስራዬ ደግሞ ማዳበር ማዳበራው ብዙ ደንበኞች በዚህ ስራ ላይ እንትኖች ናቸው ምንድነው ያፍታም ሰዎች አሉ አይደለ ስለዚህ ባሎቻቸው ፊልድ ሲሄዱ ልጆቻቸው ውጭ ሀገር ሲሄዱ ምናምን ሚስቶቻቸው እንዳዳብራቸው ይቀጥሩኛል ማለት ነው ሄጃ አዳብራቸዋለሁ ስንት አመት ነው እድሜ ይቀርሱ ኦኬ ሶፍቲ ኖራል አክቹሊ አሁን ቆሜ ነበር ቀረጻ አለ ስላልከኝ ነው የመጣሁት እንደዚህ ልብስ ነው የሚሸጥ ልብስ ነው ይሄ የሚሸጥ ነው ገና አልተሸጠም የሚሸጥ ልብስ ለብሰን የመጣው አዎ የሚሸጥ ልብስ ነው ገና ገበያ ላይ አልወጣም እንግዲህ መግዛት የምትፈልጉ ሰዎች ካላችሁ ወይም ማነጋገር ትችላላችሁ ወይም ነው ወቀጣታ ሱቁ ድረስ መምጣት ትችላላችሁ ሰፈሩን ሎኬሽኑን ልከላችኋለሁ ታች በሚገኘው ቁጥር መደወል ትችላላችሁ ለኔም ብር አገኛለሁ እናንተም ደግሞ እኔ የለበስኩት ልብስ ትለብሳላችሁ ይመቻችሁ ምንድነው ያልኩ ምንድነው ያልኩ ስልኩን እየነገርኩት ነው አይ እንትን እንዳይል ምናምን ያልክ መስሎኝ ይሄ እንደ ቁራጦት አይነት ነው ስንት ቆይ በጋዜጠኝነት እንደዚህ ቁራጦት ነው እንዴት አይ ይቀጥል እሺ ስንት ክላይንቶች አሉ ማለት ስንት everybody is my client ምክንያቱም መንገር ላይ ነው ቆሞ እነዚህ ስራዎችን ለመስራት ምን አነሳሳችሁ እንደምን ተመለከተን ወጣቶች ነን ሀገር የመረከብ ሪስፖንሲቢሊቲ አለብን ያው ሁላችንም እንደምናውቀው ደግሞ ምንም አይነት ስራ የለም ትምርተም የተሳካልን አይደለም ስለዚህ የራሳችን የሆነ ስራ መፍጠር አለብን ብለን እኔና ጓደኞቼ አሰብን ሁላችንም የራሳችን ክህሎቶች አሉ እኛ ያደረግነው የራሳችንን ክህሎቶች አግሪቱ ላይ ያሉ ችግሮች መሰረታዊ ችግሮች ላይ ማዋል ነው ታረዳኝ አይደለ ሁሉም ሰው የራሱ ክህሎት አለው ቢያስባለው ምንም አይነት ተናንሽ ምናምን መስሏቸው ቢታያቸውም ግን የሆነ ኢምፓክት ይፈጥራል ቢያስባለው ስለ ጓደኝነታችሁ ከጓደኞች ጋር ያላችሁ የጠበቀ ግንኙነት እሱ ላይ እናውራ ስለ ጓደኝነት ስታወራ እንደምታወራ ገብቶኝ እንደዚህ አልኩ የጠበቀ ጓደኝነት ነው ያለን እነተን ነው እነሱም እንደምታያቸው በጣም ክሬቲቭ የሆኑ ሰዎች ናቸው ዝም ብለው ተቀምጦ አይሸወዱለ ሰርግ ቤት ካዩ ታፍ ለቅሶ ቤት ካዩ ታፍ የሚያዩት አሁን አንተን ቢያዩህ ከዚህ ሰውዬ ቢዝነስ ምን ልሰራበት እችላለሁ ነው የሚሉት እነዚህ አይነት ሰዎች ጋር ስትቆይ ስትኖር ክሬቲቭ ትሆናለህ አንተ ስለዚህ በጎን ያሉ ሰዎች ምን መሆን አለባቸው? ክሪኤቲቭ መሆን አለባቸው። ሴቶችን የመረዳትና የማማለል ክህሎት እንዳለ መቼ ያወቀው? እንዳልኩ በሴቶች ተከብበን ያደኩት ከልጅነቴ ጀምሮ ማለት ነው የሆነ ነገር ይታየኝ ነበር። እርግጠኛ የሆንኩባት ቀጽበት ግን ትንሽ ቴሌቪዥን ላይ ለማለት ይከብዳል። የእናቴ ጓደኛ ነበረች። እዛ ድረስ ካልን ይበቃል። እስኪ እነዚህን ሁሉ ስራዎች ለመፍጠር ምንድነው ያነሳሳ? በጣም ጥሩ ጥያቄ ነው ይሄ። ከምንም በላይ ያነሳሳን የሀገራችን ሁኔታ ነው። የኑሮ ሁኔታው በእንደዚህ አይነት አካሄድ ከቀጠለ በጣም ይከብደናል ኑሮን ለመግፋት። ስለዚህ ግዴታ የሆነ ወሳኔ ላይ ደርሰን ስራዎችን መፍጠር ነበረብን። ስለዚህ የሀገሪቱ ሁኔታ ነው ያነሳሳ። ብዙ ጊዜ ትምህርት ቤት ላይ መልስም አልመለስም በጣም ደደብ ነኝ ሶስተኛ ደግሞ የቤት ስራ አልሰራም እና መምህሮች ሁሉ ጊዜ ይቀጡኛል ሲቀጡኝ የሚያደርጉት ምንድነው ያስቆሙኛል ግን አልጠላውም ምክንያቱም እነዛ መምህሮች ሁለታ ነው ያሉልኝ አሁን ቢዝነስ እየሰራውበት ነው በመቆም ብቻ ቢዝነስ እየሰራው ጠበብ የሚገኘው ከልጅነት ነው ልጅ ያለው ነው እናቴ የትም ቦታ ስትሄድ ይዛኝ ነበር የምትሄደው ሰንሰለት ነው እንጂ የሌለኝ ውሻ በለኝ
بهير كبت المكتل هنا برا سلزي قبلي مستير سلف لي منامن مولو امسام سويون سمانه متهم سويون كلهم اوراچو الله نبر ابيتم اباتي سربش منم مارواسو ارغونو مياسبنينا اسكومينيال قوم اندزا نميلي دي متانيكو قوم كذا 6 ساعات قومالو قط بيي معناتني اندزي كقومكوبت سالنكساكس 6 ساعات مولو اهل ما يسطني مو هيسطني غن سو يغداي مسلوتال الغداني من هونكني ني بزنس مان هونكني تتقمكوبت بينن ود اجين قيركوت لمن everybody is my client አሁንም እኮ ቆማል ስራው ባህሪ ነው ሁሌ ነው የምሰራው ከዛ ደግሞ ጉሊት መናምን ለተገዛ ስትሄድ መናምን አብራት ሄድና አወራለሁ አትሄድም ካለችኝ ደግሞ ተደብቄ ወጥቼ ሶች አወራለሁ በዛም እንዲያውም አንድ በጣም ብዙ ሰው ስነግረው የሚደነቀው ነገር ሰፈር ውስጥ በ10 አመቱ የተሾመ የመጀመሪያው የእድር ስራ አስኪያጅ ነኝ ፈጣን ልጅ ነበርኩ እና ይሄ ቁብ ብር ሲሰበሰብ ምናምን ብር አምኖ የሚሰጠኝ ለኔ ነበር እንዴ ስታስበው ከነዚህ ሁሉ የስራ የፈጠርካቸው ምን ያክል ገቢ ታገኛለህ በወር 500 በእውነት ያላችሁን የስራ ፈጠራነት ክህሎት ብዙ ሰው እንደሚያደንቃችሁ እርግጠኛ ነኝ በተለይ በተለይ አንተን ከሰው ጋር መስራት ከባድ ነው ክብሪስፋ ወጣቶቹን እስቲ ለወጣቶቹ ምታስተላልፈው መልእክት ካለ እናንተ ብዙ ኢንስፓየር የሚያደርጉ ነገሮች ብዙ ሞቲቬት የሚያደርጉ ነገሮች አሉ እስቲ ሞቲቬት አርክ ያው እኔም ጓደኞቼም የተነሳንበት መርህ ነው ማንኛውም ትንሽ ነገር ወደ ትልቅ ነገር ይለወጣል ብዬ አስባለሁ you just need to find problem በቃ ችግር ከፈለክ entrepreneurship one አንተ ሙሱ ነው ችግር ትፈልጋለህ ከዛ በኋላ ችግሩን ትደፍናለህ እኛ ደግሞ አገሪቱ ላይ ያየነው መሰረታዊ ችግር ነው የደፈነው specifically ግን ማለት ነው ለወጣት ወንዶች መናገር መፈልገው ነገር ካለ ምንም ነገር የሚያስፈራ ነገር የለም ሴቶች እንደኛ ፍላጎት አላችሁ ስሜት አላችሁ ስለዚህ ማለት ነው ያንን ስሜት መረዳትና የነሱን ላቭ ላንጉጅ መረዳት ብቻ ነው የሚያስፈልገን ከዛ ውጭ በጣም ቀላል ነው ብያስባለሁ እና ሜቢ እንደኔ ተከለቆመና ካላችሁ ደግሞ ሞር ይረዳል ብያስባለሁ እስኪ ለተመልካች ማለት አርአያ ነን ብላችሁ ነው ያሰባችሁት ለተመልካች በእናንተ እድሜ ላይ የሚገኙ ተመልካቾችን ምን ትላለ ምን ተመክራለ ለተመልካቾች በተለይ ይሄን እንትን መናገር መፈልገው ለወጣቶች ነው ወጣቶች እቺን ሀገር መለወጥ ምን ይችላል ቤተሰቦቻችን መጦር ምን ይችላል አራት አምስት ሜቻለውን ያህል ስራ ስንሰራ ነው ስለዚህ ሁላችሁም በተቻላችሁ አቅም እንደኛ ስራ እየፈጠራችሁ ገምቢ ስራዎችን እየፈጠራችሁ መስራት አለባችሁ እንዲሁም በዚህ አጋጣሚ አዲስ ቅርንጫፍ እህት ኩባንያ እንትን ያልኩት አለ የፈጠርኩት አለ ብቻ እንደዚህ አይነት ነገሮች እየሰራን ሀገራችንን እንለውጥ ስልኬን ታስቀምጡልኝ አላችሁ ከስር በቤት ስልክ ደውሉልኝ ፔጂንም እንትን አርጉ ሟቾቹም ይለው ፔጅ አለ እሱ ላይ የገባችሁ ታገኙኛላችሁ እና አንተንም ደግሞ አመሰግናለሁ ወጣ ለናመሰግናችሁ እንወዳለን በእውነት ስቱዲያችን ተገኝታችሁ ይሄንን አነቃቂ የሆነ ድርጊታችሁን ስላካፈላችሁልን በተመልካቾቼ ስም አመሰግናለሁ አዎ ተመልካቾችም ይሄን አይተው ብቻ ተዝናንተውበት ማለፍ የለም እሱ ይቆማል ምን አይደለም እነሱም ስራ መፍጠር አለባቸው ገብቷል ይሄንን እንዲያውቁ መስራት እንደሚችሉ ማወቅ አለባቸው ተረድተኛል ተመልካቾችም እንዲህ እንዲረዱኝ ነው የምፈልገው አመሰግናለሁ ማለት እዚህ ከመቆም ውጪ ያሰብከው ሌላ ሚያቆም ስራ ፈጥረህ ወደ ህዝቡ መቀላቀል ትፈልጋለህ መቆሜን አላቆም ይሄንን እናገራለሁ አንተ እንግዲህ በመቆም በጣም ጥሩ ክህሎት አለኝ ይያልክ ነው ብዙ ጊዜ ይሄን በመቆም ነው የምታሳልፈው እንዴት ነው ወደ ቤት የምትሄደው
እሱ በጣም ከባድ ጥያቄ ነው ምክንያቱም ስራውን ወዷልሁና አንድ ሰው ከሚጠላው ስራ ነው አይደል ቶሎ ወጥቶ ለመሄድ የሚያስበው እኔ ግን አልጠላውም ቀደም እንደነገርኩህ ኢሚግሬሽን ላይ ፍራሽ ይዤ ይጃለሁ ለዛ ሰው ይብዬ ማለት እሱ ካርቶኛል ቶ ግን ደሞ አላ ስለተቀበልኩ ችግር የለውም ግን ስራውን ወዷልሁና ቆሚመዋል ቆሚማደር ታዲያ ከቆምክ እኮ ፍራሽ ያስፈልጋል እቆምበታለሁ አ እንትን እግሬን እንትን ምናምን እንዳይ እቆምበታለሁ አልተኛበትም እቆምበታለሁ ፐብሊሲቲ ልታበላሽ ነው ኖ አይደለም ልታበላሽ ፈልጋ ነው አይ ፍራሽ አመጣው ስለሆነ እቺን ተጠቅመ እንትን በለው ኖ ራሱንም አቆም ነው ስቃሽ እኔ አሸውደኝም እኔ ስቃህ እኔን አሸውደኝም እኔ በመቆም ማለት ነው ቢዝነስ የሰራው ሰው ነኝ አባብን ጠብሽ አይደለም ነው እንዲህ ነው በለው ዝም ብዬ ነው ማለት ጠብሽ ነው በለው ምናምን እበለው አለው ባብ ስለዚህ አንተ አሸውደኝ ማሁን እዚህ ጋር ፐብሊሲቲ እንድታበላሽ እዚህ ጋር ካሜራ አለ እዛ ጋር ካሜራ አለ ሪአክሽኑ ምናምን እንትን ልትል ተቆማለሁ ስራዬን ደሞ ወዷለሁ ኤቭሪባዲ ኢዝ ማይ ክላይንት ካንተ ጋር ነው የሚጣሉት